ደህና አደራችሁ? እግዚአብሔር ይመስገን። እንደምን አደርክ? ሰላም ናችሁ? ሰላም አደራችሁ? ደህና ናችሁ? ደህና ነኝ። ዛሬ ያው ሰላምታ ከዚህ ከኮበ ቪዲዮ ጋር ተያይዞ ሰላም አልተባባልንም። ዙሮ ዙሮ ዛሬ በቀጠሮአችን ምክንያት ቀጠሮ አክብሬን እየመጥቻለሁ። ስለዚህ የአነስተኛ ደሮ እርባታን አሰራር ከባለቤት ጋር ለማሳየት ፈቃደኛ ነህ? እንደውም ስጠብቅ ነበር። ያው ባለቤቴም ባንቺ ጊዜ ማለች ውስጥ ያው በተነጋገር ነው መሰረት ንግባና ማየት ትችላለህ፣ ፈቃደኛ ነኝ። እቺን ግን ከመግባታችን በፊት እቺን ረገጥ አድርገን መግባት ምንችል ረገጥ አድርግና ግባ ናግባ። ምንድነው እቺ የምትፈጸምባት ጀርማ? ይሄ አንዳንድ የዶሮ በሽታ ስለሚመጣ እሱ ላይ ዝም ብሎ መተመግባት እሱ ላይ እንትን ይል ነው እንዲቀር እንደዛ ነው። ሰላም ነው? እንዴት ናችሁ? ደህና ነሽ? እንዴት ነው? ዶሮ እርባታ ላይ እንዴት ነው? ውስጥ ነው ሆነሽ ነው? ውስጥኝ ዶሮ። እንዴት ነው? እየተንከባከብሽ ነው? አዎ እየተንከባከብኩ ነው። የዶሮ እርባታችሁ ስራ አሰራራችሁ ምን እንደሚመስል እንዴት እየሰራችሁት እንዳለ እንዴት እየተከታተላችሁት እንዳለ አሳዩኝ። አሰራሩ እንግዲህ በሩ እንደምታየው ሞገስ ወደ ምስራቅ ነው፣ በፀሐይ መውጫ በኩል ነው ያለ። በስተጀርባ ደግሞ እንትን ያለው መስኮት አለው እና አሁንም ገብተን መያዝ ስለምንችል ያው ገብተን መያዝ ይችላል። ናግባ። እሺ ሞገስ፣ እንግዲህ ያው እንደምታዩ በሩም ይሄን ይመስላል። ዶሮዎች ያው እንደምታያቸው ከበኋላ ነው ያሉ። ቤት አሰራሩ ያው ያሉት እንግዲያ ቤቱ እስከ 200 ዶሮ ሚይዝ ነው መያዝ ይችላል። ግን አሁን ያሉን ዶሮዎች 35 ስለሆኑ የእንቁላል መጥያቸው እዚህ አለ። ይችኛዋ ገለው ወደዚህ እንዳይመጣ ወደ ወለል እንዳይመጣ 10 ሴንቲሜትር ናት ከፍተዋ። ይሄኛው ደግሞ ውስጡ የእንቁላል መጥያው 30x30 ነው፣ 30 ሴንቲሜትር በ30 ሴንቲሜትር ነው። እና ይሄ ነው መጥያቸው። እንደውም አጋጣሚ እንቁላል ይሄው መጥያቸው አለ እዚህ ጥሏል። እንደውም እና ያለው ነገር ይሄ ነው። ይችኛዋ ደግሞ የኩስ መቀበያዋ ናት። ይቺ ከመሬት ከፍተዋ 50 ሴንቲሜትር ነው። ከመሬት በላይ ያለው ከፍታ ከጎን ጎን ያለው ስፋት 40 ሴንቲሜትር ነው። ይሄኛው ደግሞ ላይኛው ማደሪያቸው ነው። ይሄኛውን የኩስ መቀበያውን በየቀኑ እያጸዳን እናጸደዋለን። ያው ስለሚያጸዱት ነባጅ እያጸዱታል። ይሄኛው ደግሞ 30 ሴንቲሜትር ነው። ተጎን ጎን ያለው ስፋት 30 ሴንቲሜትር ነው። ያው ዶሮዎች አሁን ያሉት ለጊዜው 35 ናቸው ብዛታቸው። ግን ቤቱ እስከ 100 እና 200 መያዝ ይችላል። መኖ ውድ ስለሆነ ግን እነዚህን የምንመግባቸው ያው የአካባቢ የበቆሎና እያስከካን በቆሎ እሱን እያስከካን የምንሰጣቸው። አሁን ይቺ የምትዋት መስኮት ዶሮች ሙቀት በተሰማቸው ጊዜ እንዳይተፋፈጉ ይቺ የአየር ማስገቢያ ናት። ሙቀት ሲሰማቸው ክንፋቸውን በጣም ነው የሚዘረጉት፣ እንደዚህ በቃ እንትን ይላሉ። ደግሞ ብርድ ነገር ሲሆን ሰብሰብ ይላሉ። ስለዚህ ይቺ መስኮቷ ወሳኝ ናት። እንደምትዋት በሽቦ ናት፣ ለአውሬ ምን አይገባም። ለዛ ነው ሽቦ የሚሆነች። እንግዲህ ቤቱን አሰራሩን አሳይቻለሁ። አሁን ደግሞ መዋያቸውን የሚውሉ እዚህ ነው እና መመገቢያቸውን ላሳይ። አሁን እንደምታየው ያው ምግባቸው ይሄ ነው። በቀን የሚሰጡ 3 ጊዜ ነው። በዚህ 7 ሰፍረን ለ3 ይከፈላል። ቀን፣ ጧት፣ ማታ ይሰጣሉ። እሺ ሞገስ፣ አሁን እንደምታየው መግቢያቸውም ይሄ ነው። ይኸው በዚህ እናደርግላችኋለን። በዚህ ጆክ 7 ነው የሚደረግ። ከዛ ለ3 እንከፍለዋለን። በቀን 2 ጆክ በ3 ጊዜ እንከፍልና 2 ጆክ እናደርጋለን። እሺ 1 ኪሎ ምትዝ ከዛ በዚህ በዚህ እያደረግን ለዚህ ለነ 35 ዶሮዎች እንዲህ እያደረግን ነው የምንመግበው። ያው እንግዲህ ከባለቤቴ ጋር እኔ ነው የምንሰራው በጋራ ዶሮ ለማርባት ወጉጓለኝ። እንግዲህ ሞገስ እንደምታዩ እንደዚህ ነው። በአንቺ ጊዜ አሁን ዶሮ እርባታ ስራ ከባለቤትሽ ጋር አሁን በተሻለ መንገድ እየሰራችሁበት ያለ በምን አግባብ ነው? አይ እኔ የምንሰራ ያው እሱ እኔ ውሃ መጣለው በቃ ጧት ተነስቶ ያንን በቅጡ አድርጎ ያደረውን ጓደፋፍቶ ምን ብሎ ቀለብ ይሰጣችኋል። ከዛ ደግሞ እኔ ያለው እሱ ወደ ስራ ሲሄድ እኔ ደግሞ መግባችኋለሁ፣ በየሰዓቱ ሰጣችኋለሁ፣ ውሃ አረግላችኋለሁ። ተልተሎ ነው በቃ የሚመገቡ፣ መለየት ሰውም አያስፈልጋቸውም። ውሃ ተልተሎ ስለሚርቅባቸው ውሃ ተልተሎ ነው የሚሰጡ። በቃ ውሃ ቁጥር የለውም። እንደምታየው ሞገስ ተሎ ይደፈርስባቸዋል ስለሚቆምበት ንጹህ ውሃ ተልተሎ ማያስፈልጋቸዋል። ለጊዜው እንደምታየው ይሄ ነው የምታየው። መኖ የምንቀልባቸው ያው በቀሎ ስንዴ ምናምን ገብስ አድርገን ነው የምንቀልባቸው። ገበያ ላይ ሞኝነት ባለቤቴ ቢጠይቅ በጣም ውድ ሆነ። ማንኛውም በቃ በቀሎና ስንዴ ገብስ አድርገን አስከክተን እየቀለብናቸው ነው ያለ። አሁን በጥሩ ሁኔታ ነው ያሉ። መኖን እንደምታየው ግቢውም ያው ሰፊ ነው። ወደፊትም እንጨምራለን ብለን ስለምናስብ
ነው እንደዚህ ግቢው ምናም ሰፊ ሆነ እንጂ ወደፊት ግን ተስፋ አለን ለማርባት ተስፋ አለን እኔ ተስፋ አለኝ በተለይ ባለቤቴ ጋር ያው እንትን ይያለ ነው በተራ ነው እሱ ስራ ሲሄድ እኔ ደሮችን መቆጣጣር ነው ያው እንደምታዩ ግቢው እንደዚህ ነው ደሩን ጨምራለን ብለን ነው እናስብ አንተ ተመለከተ ዋም 7 ሊትር ነው እና ለአንድ ዶሮ 0.2 ሊትር ነው ምንሰጥ ለአንድ እንትን ዶሮ ሂሳብ ማለት ነው ግን ውሃ ልኬት አይልም ውሃ ዝም ብለን ያጠብን ያደረውን ቃይ ተርፎ ታደረም ገንደው ላይ መመገቢያቸው ላይ መጠጫቸው ማለት ነው ያን እናሱ ግርና ደፍተን ለቅልቅን ነው እየሰጠን ያለን ማደሪያቸውን ቅድም አይታችኋል ማደሪያው ያ ነው ሰፊ ነው በጣም ሌላ 100 እና 200 ዶሮዎች የሚያስተናግድ ነው ለጊዜው ያሉን ቢሆኑም እየቆየን ዶሮ በሰፊው አረባልን ብለን ያሰብን ምይቺ ደግሞ መዝናኛቸው ሞያቸው ናትች እንደምታውት በሱ አጥር ነው ሽዋጥር እዚች ይውላሉ መመገቢያቸው ደግሞ ይሄ ነው ይሁት አካባቢው ቁሳቁስ የተሰራ ነው እንደምታውት ታጎማ ተምነው ይሄንን ምዝች ላይ ዶሮች ሲቆሙበት እንዳይደፋ ያው ትንሽ ከንትን ከፍ አድርገን ይሄ ነው በሲባጎ ነገር ነው ያንጠልጠለው እኛ ነው እየሰራ ነው እና ያው መጠጫቸውም ያገንዳለ እዚም ዶሮች በበዙ ቁጥር በዚያም በቃ አይተፋፈጉም አይቸገሩም እዚያም ስለሚጠጡ መመገቢያቸው ደግሞ የመኑ መስጫያ ነው ይሄ መጠጫቸው ስለዚህ እንዳጠቃለየ ሞያቸው ግቢ ይሄ ነው ማለት ነው እና ቦታ ማይንቀሳቀሱ ምክንያቱም ቦታ ተሄዱ ለተበይም ሊጋለጡ ስለሚችሉ ማለት ነው ላወሬ ለተለያየ ነገር ለሌባም እነዚህ ደግሞ ሞኞች ናቸው እንዴ አላፊ ሰው ሊያነሳቸው ስለሚችል ስለዚህ ማንኛውም ሰው ዶሮ የሚያረባ ሰው ሁሉ ግቢው እንደሳፍ አርጉ በቃ እንትም ቢለት ይሻላል እንዴ ዶሮ ርባታ ስራ ከባለቤት ጋር እንዴት ነው ያስከደው ያለ እኔ እንግዲህ ከመጀመሪያ ጀምሮ የሰራሁት ቢኖር መጀመሪያ አጥር ማጠር አለ ዶሮ ግቢውን ማጠር አለ ቤት መስራት አለ እሱ የኔ ስራ ነው ውሃ መጨመር መኑ ማድረግ ምኑ ባንቺ ዜናት እየሰራች ያለችው እና ከአጥርና እንዳጠቃለ ይሄንን ዴሮን ስራ የሰራሁት እኔ ነኝ እሺ ወገሳው እንደምታየው ያው ባለቤቴም ዳሬ ውጭ ስራ ይሰራል ብዙ ነገር ይሰራል ጧት እና ጥሩን ምናምን እንትን ወንዴ ስራ የሚሰራው ነሱ ይሰራል ያው የነን መጠጫውን ሁሉ ሁለመናው ነሱ ነው ያሰራ ያው እኔ ሰኔ የሚጠበቀው ያው ማጥዳት መጠራረግ ነው በጧት ለደሮች ውሃ ተልተሎ ማረግ ነው እሱ ስለሚያይ ስራ ስለሚውል እኔ ተለተሎ ለውሃ አረጋለሁ ምግብ አረግላችኋለሁ እንደዛ ያርግን ነው ምንረዳዳ እነዚህ ዶሮዎች ያው የክትባት እንትናቸውን አጠናቀው ነው የሚገቡት ነገር ግን እዚህ ከገቡ በኋላ የጤንነታቸው ሁኔታ እንዴት ነው እየተከታተላችሁት ያለ እሺ ክትባታቸውን በተመለከተ ሲመጡ ክትባት ጨርሰው ነው 45 ቀን ሆነው ነው የሚመጡ ከዛ በኋላ ግን ያው በርግጥ ከተፋ የሚተፋፈጉት ሆነ ማደሪያቸው ተቋሽሾት ሆነ ሌላም ንጹህ አካል ተሰጡ ለበሽታ ሊጋለጡ ስለሚችሉ አሁን አንድ ዶሮ ኩፍት አለች የሆነ ምልክት አሳያለች ክንፋን ዲ መዝርጋት እንደ በቃ ጻጉሯን ኩፍፍ አርጋ እንትን ስለምትል ያቺን ለይተን ለብቻ እንለያታለን ከዶሮዎች እንለጥናታለን ከዛ የጤና አንሳት የእንሳት ሐኪም ቤት ስለላለ ዛን እንወስዳታለን ኩላልጣ የዶሮዎች ወደ 10 አካባቢ አሉኝ ብለኛል ነገር ግን ከ10ዎች ዶሮዎች ምን ያህል እንቁላል ታገኝ ነበርና ወደፊት ከዚህ ከ35ዎች ምን ያህል አገኛለሁ በቀን ምን ያህል እንቁላል አነሳለሁ ብለ ታስባለ እሺ ወገዛውን እንደምታያቸው እኔ ደሮች 10 ደሮ አሉ እንቁላልጣይ ደሮ እነዚያ ከ7 እስከ 8 እንቁላል 7 እንቁላል ይጥላሉ እነዚህ 35 ደሮች እንቁላል እንግዲህ በእነዚህ እስከ 30 እንቁላል ይጥላሉ ብዬ ነው ማሰብ ያው በየቀኑ ዛሬም ነገም ስለማይጥሉ ሊያሳልሱ ይችላሉ 35 በሙሉ ባይጥሉ 30 እንቁላል በቀን ይጥላሉ ብዬ አስባለሁ ወደፊት እንግዲህ ያው እንደዚህ ነው ማሰበው ነው ኖ አመጋገብ ላይ ምጥን መኖ አንጥቶ ለመመገብ በጣም ገበያ ላይ ውድኗል እና ይሄን የዋጋ ውድነት ለመቀነስ ከአካባቢ ምንድነው የምታዘጋጁት እሺ አሁንኛ ምን መግመው ምግብ ያው መኖ ውድ ስለሆነ ገበያ ላይ በጣም ውድ ነው ተሎ ማይገኝም ስለዚህኛ በቀሎውን ይሄን ግብስ በቀሎ እናረግና አሻቦ አንድ ብርጭቆ አሻቦ እንደዛን ጨምርና ያን እናስፈጭና በዚያ ነው ምንመግባቸው ያው ሌላ ፍርሽካ ምናምን ታገኝን በገበያ ላይ እንደዚህ እንቀላቀልበታለን ከዚህ ውጭ ያንኑ የቤት ውስጥ ያዘመርነው ነው ገብስ አለ በቀሎ አለ ስንዴ አለ በየአይነቱ አርገን ግን የቤት ውስጥ ያለውን ግን ሁሉንም አርገን ነው እናስካካላችሁ አሻወን ጨምርበታለን በዚህ ሁኔታ ነው እንጠቀም ብዙ ቆይታ አድርገናል ብዙ ነገር አይተናል እና እኔም እንደባለሙያ ብዙ ነገር ከናንተ ወስጃለሁ ግን ለሌላ አርሶ አደሮች መልእክት ታስተላልፉት ካለ ለሌሎች ማስተላልፈው መልእክት ቢኖር ዶሮ
እርባታ ይጥሩ ነው ይጠቅማል። ማንኛውም ሰው አሁን ከሷ ጋር ነው እንትን ይያልን እየተመካከር እኔ ስራ ከድኩኝ ባንቺ ግዜ የኔን ዛሬ ዶሮች አንቺ ድርሻናቸው እንልና እሷን ከካዩ አኔ ራሷን እንትን ትላለች። እኔ ደግሞ ረፍት ተወንኩኝ ደግሞ እሷ ገቢያ መደች ምን ማለች እሷ በለለችበት እዚ ከበቃ ከዶሮ ቤት ሁላችንም መንጠፋ አንድ ሰው መጥፋትም ስለሌለበት ነው። ቤቱም ከመኖሪያ ቤታችን ትንሽ ራቅ ያለ ነው እና ጥብቅ ነው። በቁልፍ ነው ለሊስም ሲያሩ ቤታችን ይሄን ቆልፈን ዶሮ ቤቱን ቆልፈን ወደ ቤታችን እንሄዳለን። ጧት ላይ መተን እንከፍታለን እና ለሌላው አርሶ አደር ማስተላልፈው መልእክት ወይም በቃ ለወጣቱም ቢሆን ማስተላልፈው መልእክትም ቢኖር ምንድነው በተጓዳኝ ከርሻ ስራ ወነ ነው ዶሮ እርባታ አለ ይሄን የሚሰራ ተጨማሪ ገቢ ነው የሚያገኝ። ተጓዳኝ ስራ መስራታችን ጥሩ ነው ለኛ ምክንያቱም አሁን ተጨማሪ ገቢ እናገኛለን ማለት ነው። ሌላ ተርሻ ስራ ጎን ለጎን ሌላ ገቢ ስላለ አሁን ሁሉም ሌላው ማርሶ አደር ወጣቱም ቢሆን እንደዚህ አንዳንድ ነገር ቢሰራ የተሻለ ነው። ምክንያቱም ገቢ ነው የስራ እድል ማገኘ ማለት ነው። አብዛኛውን ክብካይ የምታረገ እኔ ስራ ቦታ ተርኩኝ ባንቺ ዜት ወላለች እዚ እሷ ከለለች ደግሞ እኔ እዚ ሁልና ያው በውሃም ሰጣለሁ በቀይራሴን ድርሻ ወጣለሁ እሷም እንደዚህ ድርሻዋን እየተወጣች ነው ያለችው። አሁን የምለው እንደኔ በቃ በደሮ እርባታ ስራ እንደዚህ በቃ በእህል ተመቋጠር ምን ተማለት በጣም አዋጭ ነው አዋጭ ነው በጣም። እኔ በአካባቢ የማወራ ማለት ነው እኔ ራሴ ወንዝ እጄ እስከምመጣ ድረስ ጻድኝ ነው አኖር የምሄድ እዚህ ደሮች ውስጥ ደሮች ምናምን እንዳያስደነግጣቸው ወሬ እንዳያስደነግጣቸው ጻድኝ አኖሬ ነው የምሄድ። ውሃ እኳ ደርሼ እስከምመጣ አለሰው መሆን የለባቸውም ደሮች በጥሩ ሁኔታ መሆን አለባቸው በየሜዳው መበተን የለባቸውም። እኔ የምለው እንደኔ የሚጠቀሙ ሰዎች ቢሆኑ ደህና ነው። ቤት ስራ ወደ ዶሮች ስራ ነው ወደ እርባታ ስራ ነው ከማክረን ነው ያደርግ ነው ያው በተማከር ነው መሰረት። እኔ እንደኔ ሁሉም በቃ አካባቢው እንደኔ ቢሰራ እያልኩ ነው ማስብ በጣም ጥቃሞት አለው። የአነስተኛ ዶሮ እርባታ ስራችሁን በትክክለኛው መንገድ ስላስጎበኛችሁኝ በጣም ከመጠን በላይ አመሰግናለሁ። ያው ከኮቪድ ጋር ያው ሰላም ስለማይባል በጣም አመሰግናለሁ። እሺ እኛም እናመሰግናለን። ባለሙያ ባይለየን እኛም ጥሩ ነው። በለቱ አርሶ አደር ሞኝነት ዳኘ ያው በአነስተኛ የዶሮ እርባታ ስራ ላይ ከባለቤቱ ጋር ያለውን አጠቃላይ ልምዱን አካፍሎናል። በአነስተኛ የዶሮ እርባታ ስራ ላይ መተግበር ያለባቸው የትግበራ ነጥቦች፣ ትግበራ ነጥብ አንድ የዶሮ ቤት መሟላት አለበት። አንደኛ መጠለያ፣ ሁለተኛ ማግለያ፣ ሶስተኛ መዋያ መሟላት አለበት። ሁለተኛ ትግበራ ያው ለዶሮ እርባታ የሚያስፈልጉ ቁሳቁሶች መሟላት አለባቸው። አንደኛ መመገቢያ፣ መጠጫ፣ እነዚህ ነገሮች መሟላት አለባቸው። ሶስተኛ ትግበራ ያው ወቅቱን የጠበቀ ክትባት ከታትና መውሰድ አለባቸው። አራተኛ የትግበራ ነጥብ ያው ውስጥ ላይ ስንገባ በመጀመሪያ እግራችንን በዚያ በኬሚካሉ አነክረን መግባት አለብን። ከዛ ውጭ ደግሞ ውስጥ ላይ ስንገባ እንቁላሉን የተጣለውን እንቁላል በአግባብ መሰብሰብና መጠቀም እንዳለብን። አምስተኛ ትግበራ ነጥብ 0.2 ሊትር ውሃ ለአንድ ዶሮ ያስፈልጋል። አጠቃላይ ለ35 ዶሮዎች ስንት ስንል 7 ሊትር ውሃ አካባቢ ያስፈልጋቸዋል። መኖ ደግሞ ለአንድ ዶሮ ለእንቁላል ጣይ ዶሮ 120 ግራም ያስፈልጋታል። መጨረሻም የማስተላልፈው መልእክት ቢኖረኝ ወደ ዶሮ እርባታ ለመግባት ያሰባችሁ አርሶ አደሮች ካላችሁ በቅርብ ለምታገኙት ባለሙያ ብታማክሩና ውጤታማ ከሆኑ አርሶ አደሮች ስራ አይታችሁ ወደ ስራ ብትገቡ የተሻለ ይሆናል። ስላዳመጣችሁኝ አመሰግናለሁ።